ያ አንድ በር እየተከፈተልን ነው ቪራና ዛሪያን ለኔ ህይወት ማለት ጥሩ መጽሐፍ ማለት ነው የበለጠ ወደ ውስጡ በገባን ቁጥር የበለጠ ትርጉም እየሰጠን ይመጣል ሃሮልድ ሾስነር እስከዛሬ በህይወቴ ካገኘኋቸው ምክሮች ትልቁ ዕውቀት ኃይል ነው ማንበብ ደግሞ አማራጭ የሌለው ተግባር ነው የሚለው ነው ተዋናይ ዳቪድ ቢሌ የህይወታችን ትልቁ ደስታ መጽሐፍ ከማንበብ የሚገኘው ነው ብዬ በድፍረት ላውጅ ይችላለሁ ወደፊት እኔ የራሴ መኖሪያ ቤት ሲኖረኝ አንድ ጥሩ ላይብረሪ በውስጡ ካላካተትኩኝ ምን እንደሚወጣኝ አላውቅም ደራሲ ጆን ኦስተን መጽሐፎች ወረት የማያውቁ ምርጥ ወዳጆች ናቸው እጅግ መልካም አማካሪዎችና የችግር ጊዜ ደራሾችም ናቸው እንዲሁም ከማንም በላይ ታላቅ መምህር ናቸው ቻርሊ ኦሊየት ማንበብ ከምንገምተው በላይ ዘላቂ የሆነ ደስታን ነው የሚሰጠን ላው ብሩሽ እያለ ይቀጥላል ከሁሉም ከዚህ ጥቅሶች ውስጥ የወደድኩት የደራሲ ጆን ኦስተንን ነው እኛንም ህይወት በጣም የሚዳስስ ቤት የምንገነባ ሰዎች ከሲሚንቶ ከብረቱ ከቆርቆሮ ቁልል ባሻገር ቤታችንን ስናስውብ ክፍሎቻችንን ቦታ ቦታ ስናስይዛቸውና ስያሜ ስናወጣላቸው በብዙ በሀብትም በእውቀትም ትልቅ ደረጃ ላይ ደርሷል ተብሎ በሚገመቱ ሰዎች ቤት ስንሄድ የምናስተውለው ድክመት አለ ይህ ድክመት ብዙዎቻችን ቤቶቻችን ስንገነባ መኝታ ቤት ሳሎን ኪችን መታጠቢያ ቤት የመሳሰሉ ክፍሎችን እናስባለን ቤተ መጽሐፍትን የቤታችን አንድ አካል ለማድረግ የምናስብ ግን ስንቶቻችንን ብዬ ሁል ጊዜ ስለምጠይቅ ነው ብዙ ሰዎች ቤት በአንድም በሌላም አጋጣሚ ሲሄድ አንድ መጽሔት አንድ ጋዜጣ አንድ መጽሐፍም አላገኝባቸው የተከበሩ ኢትዮጵያውያን ቤቶች ገብቼ ወጥቻለሁ መከበሩ እንግዲህ በእውቀትም በሀብትም በተለያዩ ምክንያቶች ሊሆኑ ይችላል ደራሲ ጆን ኦስተን ግን ይህን መጠየቋ የሚከፋ አይመስለኝም የህይወታችን ትልቁ ደስታ መጽሐፍ ከማንበብ የሚገኝ ነው ብዬ በድፍረት ላውጅ ይችላለሁ ወደፊት የኔ የራሴ መኖሪያ ቤት ሲኖረኝ አንድ ጥሩ ላይብረሪ በውስጡ ካላካተትኩኝ ምን እንደሚወጣኝ አላውቅም የሚለው እንዲህ የምንጨነቅ ቤት ገንቢዎች እንድንኖር የሚያስፈልግ ይመስለኛል ይሄ ለሁላችንም ጠቃሚ ነው ብዬ አስባለሁ ሌላው በዚሁ ገጽ ላይ ባጭሩ ላቀርብላችሁ የወደድኩት ሀሳብ ደግሞ ቴዎድሮስ ሸዋንግዛው ሀሳብ ነው ጠቢቡ ዲዮጋንን ይመለከታል ግሪክ ውስጥ ቆሮንቶስ በሚባል ቦታ ይኖር የነበረ ዲዮጋን የሚባል አንድ ጠቢብ ሰው ነበረ እሱን ለማየትና ሲነገር ለመስማት ከሩቅ ቦታ ድረስ ጭምር የሚመጡ ብዙ ሰዎች ነበሩ የጠቢብነቱን ያክል ግን አንዳንድ እንግዳና ያልተለመዱ ባህሪዎች ነበሩት አንድ ሰው ከሚያስፈልገው በላይ የሆነ ንብረት ሊኖረው አይገባም የሰው ልጅ ትንሽም ንብረት በቂ ሆኖ ብሎ ያምን ነበረ በዚህም የተነሳ ቤት አልነበረውም በርሜል ወይም ገንዳ ውስጥ ይተኛ ነበረ ከቦታ ቦታ ሲንቀሳቀስም በርሜሉን እየገፋ ይወስድ ነበረ ቀኑንም የሚያሳልፈው በአደባባይ ተቀምጦ እሱን ለመስማት ለተሰበሰቡት ሁሉ ጥበቡን በማካፈል ነበር አንድ ቀን በጠራራ ፀሐይ ዲዮጋን ፋኖሱን ለኩሶ በጎዳናው እየተዘዋወረ ልክ አንድ ነገር ጠፍቶበት የሚፈልግ ሰው መሰለ በቀን ብርሃን ለምን ፋኖስ ለኩሰ ትዞራለህ ብሎ አንድ ሰው ቢጠይቀው ቅን የሆነ ሰው እየፈለግኩኝ ነው ብሎ መለሰ ዲዮጋን ታላቁ እስክንድር ዓለምን በሙሉ እየተቆጣጠረ ቆሮንቶስ ሲደርስ እሱን ለማየትና ለማመስገን ሁሉም ሰው ተሰበሰበ ዲዮጋን ግን አልመጣም ታላቁ እስክንድር ለማየት የፈለገው ግን አንድ ዲዮጋንን ብቻ ነበረ ስለዚህ ጠቢቡ ወደ ንጉሱ ስላልመጣ ንጉሱ ወደ ጠቢቡ ሄደ ዲዮጋን ገድ በጣም ይራቀ ቦታ ላይ ከበርሜል አጠገብ ተቀምጦ ፀሐይ ሲሞቅ አገኘው ንጉሱ ከኋላው በጣም ብዙ ሰው አስከትሎ ሲመጣ ያየው ዲዮጋን ከተጋደመበት ቀና ብሎ እስክንድርን ተመለከተው እስክንድርም ሰላምታ ካቀረበለት በኋላ እንዲህ አለው ዲዮጋን ስላንተ ጥበብ ብዙ ሰምቻለሁ የማደርግልህ ነገር ይኖራል አዎ አለ ዲዮጋን ፀሐይዋን ስለጋረድከኝ ወደ ጎን ዞር በልልኝ ንጉሱ ያልጠበቀው መልስ ስለነበር በጣም ተደነቀ ይሁን እንጂ በመልሱ አልተናደደም
ይልቁንም ለዚህ እንግዳ ሰው ያለው አድናቆት ጨመረ። ፊቱንም አዙሮ ሲመለስ ለጦሩ አለቆች እንዲህ አላቸው፣ ታላቁ እስክንድርን ባልሆን ኖሮ ዲዮጋንን መሆን መርጥ ነበር። ዲዮጋን ሲኒሲዝም ተብሎ ከሚታወቀው የፍልስፍና ጽንሰሳ መሪዎች አንዱ ሲሆን ይህንን መርሆንም በቃል ብቻ ሳይሆን በተግባርም ጭምር ኖሮ አሳይቷል። እንደ ሲኒክስ ከሆነ የሰው ልጅ ቀላልና ያልተወሳሰበ ከተፈጠረም የሚስማማ ተራ ህይወት መኖር አለበት ብሎ ያምናሉ። ሀብት ዕውቀትና ስልጣን በሲኒክስ ዘንድ የተከለከሉ ፍሬዎች ናቸው። በዚህም የሰው ልጆች ደስተኛ ኑሮ ይኖራሉ። በምድር ላይ ያለው ሀብትም የሁሉ የጋራ ንብረት መሆኑን ያሰምሩበታል። ስቃይና መከራም የሚመነጩት የነገሮችን ትክክለኛ ዋጋ ካለመረዳት መሆኑን ያክሉበታል። ይህንንም አለመረዳት የሚመጣው ከማህበረሰቡ የተዛባ አመለካከትና ካረጀ ካፈጀ ልምድ መሆኑን በማስረዳት ይደመድማሉ ብሎ ቴዎድሮስ ሽዋንግዘው ጠቢቡ ዲዮጋንን Book for All በተሰኘው ገጽ ላይ እንዲያስተዋውቁታል። ገጹ ላይ ካርጋችሁ ግቡና ተጨማሪ ንባቦችን እናንተ አክሉበት።